ከነማ ባለፈው ዓመት የነበረበትን ክፍተት ለመሙላት አዳዲስ ተጫዋቾችን በማስፈረም ላይ ይገኛል። በጣሊያን ሴሪያ ቢ ሲጫወት የነበረው ትውልድ ኢትዮጵያዊው መልካሙ መሰለ ታውፍር ደግሞ የክለቡ የዝውውር አካል ሆኗል። የተጫዋቹን የዝውውር ታሪክና ገጠመኝ ምን እንደሚመስል ሞወደው ሙሉ ያስቀኘናል። አብረን እንከታተል። My name is Melkamo Mesele Taufer. At what age did you leave for Italy? Long time. I have 3 years old. When you were 3 years old? Yes. ማህበራዊ ሚዲያን በተለይም ፌስቡክን ማህበራዊና ፖለቲካዊ ቀውሶችን ለማራገብ እንደሚጠቀሙበት ሁሉ እንዲህ ለቁም ነገር ለተቀደሰ ተግባር የሚያውሉትም አሉ። በደብረታቦር ከተማ እትብቱ የተቀበረው መልካሙ መሰለ ታውፈር ወደ ጣሊያን ሀገር በጉዲፈቻ ያቀነው ገና በ3 አመቱ የናት ቋንቋውን እንኳን በቅጡ መናገር ሳይችል ነበር። ታዲያ 18 አመት የጣሊያን ህይወቱ የተመቻቸ ቢሆንም የማንነት ጥያቄ በአምሮ ሲመላለስበት ቆይቷል። እናም መልካሙ መሰለ ታውፈር የማንነቱ መነሻ የሆነው ቤተሰቡን ለማፈላለግ የተጠቀመው ፌስቡክን እንደሆነ ይናገራል። Write me in Facebook and hello I'm Tamro I'm አንድ ዘወትር የምጻጻፈው የፌስቡክ ጓደኛ ነበረኝ። ኢትዮጵያዊ እንደሆንኩና የተወለድኩት ደብረታቦር ከተማ መሆኑን ነግሬው ቤተሰቤን እንዲያፈላልግልኝ ጠየቅኩት። የኔን የግል ታሪክ በመያዝም ወላጆቼን ለማፈላለግ ሲጀምር ራሱ የኔ ወንድም ሆኖ ተገኘ። እናም በዚህ መልኩ ከረጅም ጊዜ በኋላ ወደ ሀገሬ ለመመለስና ቤተሰቦቼን ለማግኘት በቃሁ። መልካሙ መሰለ ታውፈር በጣሊያን ሀገር በነበረበት ቆይታ ለኢንተር ሚላን ቢ ቡድን ተጫውቷል። ከ16 እስከ 18 ዓመት በታች ባሉት የእድሜ ክልሎችም የጣሊያን ብሔራዊ ቡድን አምበል በመሆን ጭምር እንዳገለገለ ለአማራ ቴሌቪዥን ተናግሯል። So what were the clubs that you played for? The first team I'm playing Inter Academy for 10 years. Inter B. Inter B, yes, of course, the academy. And I'm play for a Italian national team, 16, 17 and 18. Under 16, 17 See? And 18. Hey, yes. For Italian national team. Yes. When I'm little a captain for Inter and for a national team. አሁን ይሄ አንዳመቱ ታዳጊ ወደ ትውልድ ሀገሩ በመመለስ ፋሲል ከተማ እግር ኳስ ክለብን በይፋ ተቀላቅሏል። Because the Italian people is known only because run a marathon. ኢትዮጵያ ውስጥ ሩጫ ነው እንጂ እግር ኳስ ተወዳጅ ስፖርት መሆኑን አላውቅም ነበር። ነገር ግን ወደዚህ ከመጣው በኋላ እንደ ፋሲል ከነማ ያሉ ጠንካራ ክለቦች መኖራቸውን አውቄያለሁ። ፋሲሎች አንድ ጨዋታ ሲያደርጉ ተመልክቻለሁ። በጣም ጠንካሮች ናቸው። እናም የዚህ ክለብ አባል ለመሆን እድሉን ስላገኘው ደስተኛ ነኝ። የቻልኩትን ሁሉ አድርጌ ክለቡን ለማገዝ ብቻ ሳይሆን ሀገሬን ወክዬ ለመጫወትም ቁርጠኛ ነኝ። የክለቡ ዋና አሰልጣኝ ስዩም ከበደ ተጫዋቹ ከክለቡ ጋር በቆየበት አጭር የሙከራ ጊዜ ያሳየው እንቅስቃሴ የእግር ኳስ አቅም እንዳለውና ወደፊት ክለቡን ማገዝ እንደሚችል ያየንበት ነው ብለዋል። ቪዲዮ ሃይላይቱን ያው ከመጀመሪያም ልኮልኝ አይቼዋለሁ። ያንን ስላመንኩበት ነው ያመጣሁት። እዚህም ከመጣ በኋላ ያለው ልጅ ወጣት ነው። እንግዲህ አሁን እድሜው 21 አካባቢ ነው ያለው። ስለዚህ ከኛ ልጆች ጋር ጥሩ ነገር አለው። ኤነርጀቲክ ነው። ሜዳ ውስጥ ባየሁት ነገር ሁሉ ጥሩ ነገር እየሰራ ነበር። ግን በአጋጣሚ ሆኖ ትንሽ ጉዳት አጋጠመውና ፕሪሲዝን ዝግጅታችን እንደጀመር ነው ያመመው። ትንሽ ባጋጠመው ሁኔታ አትሊስት ሪከቨር አድርጎ ልናየው የምንችለው ብዙ አጋጣሚዎች ስላሉን ያ ፐርፎርማንሱ አሁንም ዘሪል አለው የሚለውን በትሬኒንግ ላይ እያየን እሱ ወደፊት የምንወስነው ነገር ነው። ልጁ ግን እንደ አቅም ጥሩ አቅም እንዳለው ያስታውቃል። ክለቡ ባለፈው ዓመት የነበረበትን ክፍተት ለመሙላት ከመልካሙ መሰለ በተጨማሪ ሌሎች ተጫዋቾችም ዝውውራቸው የተጠናቀቀ እንዲሁም በሂደት ላይ ያሉ መኖራቸውንም አሰልጣኙ ተናግረዋል። መልካሙ መሰለ ፈጣን የአማካይ አጥቂ ተጫዋች ነው። ፋሲል is my city and my dream is help my team win more match. በካሜሮን